ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሶስት ይከፈላል፤ ማየት፣ ማወቅና መውደድ። እንድናያት፣ እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን ሰብስክራይብ፣ ላይክ ያድርጉ። መልካም ቆይታ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምጸ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምጸ ተዋህዶ ሰላም ጤና ይስጥልኝ። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምጸ ተዋህዶ የሬዲዮ ዝግጅታችን ነው። የዛሬ የዕለተ ሰንበት ሚያዝያ 23 ቀን 2014 ዓ.ም የድምጸ ተዋህዶ የሬዲዮ ዝግጅታችንን ዘማሪት አዳነች አስፋው ትንሣኤ እውነት ነው እያለች የምትዘምረውን ዝማሬ በማስቀደም ጀምረናል። ዝማሬው አልተጠናቀቀም፣ እንመለስበታለን። ለዘማሪት አዳነች እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ ጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የተወደዳችሁ አድማጮቻችን በድጋሚ እንኳን ለ2014 ዓ.ም የጌታችን የአምላካችንና የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል በሰላም በጤና ጠብቆ ሁላችንን አደረሰን አደረሳችሁ። እንግዲህ የዛሬው ዕለት ዳግማዊ ትንሣኤ ተብሎ ይጠራል። ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ትንሣኤውን ለቅዱሳን፣ ለአባቶቻችን፣ ለሐዋርያት በአንድነት በተሰበሰቡበት በዝግ ቤት ውስጥ ሆነው ሳሉ ትንሣኤውን ደግሞ ያበሰረበት ዕለት ነው። በዚህ ቀን ሐዋርያው ቶማስን ያመንክ እንጂ ያላመንክ፣ ያየህ እንጂ ያላየህ አትሁን ብሎ ስለ ዓለም ሁሉ የተወጋ ጎኑን፣ የተቸነከሩ እጅና እግሮቹን አሳይቶ ትንሣኤው እውነት መሆኑን ያበሰረበት ቀን ነው። ከብርሃነ ትንሣኤው ፈጣሪያችን ለሁላችን በረከቱን ረድኤቱን ያሳድርብን። በሞተ ሥጋ ላይ ሕይወተ ትንሣኤ ያደለን ፈጣሪያችን ይክበር ይመስገን።
እንዲሁ ደግሞ በሞት በሚመሰል የኃጢአትን ክፍ ሰጥመን በሞተ ሥጋ ላይ ሞተ ነፍስ እንዳይፈረድብን ትንሣኤ ልቦና ትንሣኤ ሕሊና ለሁላችን ያድለን። የተወደዳችሁ አድማጮቻችን እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። የዘማሪት አዳነች አስፋውን ዝማሬ መጠናቀቅ ተከትሎ ዘመነ ትንሣኤን እንዴት እናክብር በሚል ርዕሰ ጉዳይ የተዘጋጀ ዝግጅት እናቀርብላችኋለን። አዘጋጁ ዲያቆን ተስፋዬ ምትኩ ነው። አቅራቢው ደግሞ አሸናፊ ቢሻው ነው። ይህንኑ ዝግጅት ከዘማሪ ታዳሪት ዝማሬ በኋላ እናቀርብላችኋለን። Thank you.
Thank you.
ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ። ማስታወቂያ። ለድምጸ ተዋህዶ ሬዲዮ አድማጮች በሙሉ ዘወትር በየሳምንቱ እሁድ በማዕደ ጥበብ ዝግጅታችን የሚደመጠውና በነሐድ መሐመድ ሙታሊ እውነተኛ ህይወት ላይ ያተኮረው ትረካ ለበርካታ ሳምንታት ወደ እናንተ ሲደርስ ቆይቷል። ከአክራሪ እስልምና ወደ ክርስትና በሚለው መጽሐፍ ጽፍት ላይ ያላችሁን አስተያየት እንድትልኩልን በአክብሮት እንጠይቃለን። ወደ ካህኑ ሄድኩና የሆነውን ነገር ነገርኳቸው። እንድረጋጋ ከመከሩኝ በኋላ ከልጃቸውና ከልጃቸው ጓደኛ ጋር በድጋሚ ወደዚያ ገዳም እንድንሄድ ጋበዙኝ። ድምጸ ተዋህዶ ሬዲዮ ተቀጣጠርንበት ቀንና ሰዓት ተገናኘንና ወደ ገዳሙ አመራን። ካህኑ ፓትርያርክ ኤርሎስ ይጸልዩበት በነበረው ዋሻ ውስጥ የሰርክ ጸሎት እንድናደርግ ወሰዱን። ዘመነ ትንሣኤን እንዴት እናክብር? በዲያቆን ተስፋ የምትኩ የተለያዩ ሃይማኖት ተከታዮች በሚበዙበት እንደ ኢትዮጵያ ባለ ማህበረሰብ ውስጥ ብዙ ዘመን ያሳለፉ ህዝቦች የራሳቸው የሆነ ሰማያዊና ምድራዊ ማንነታቸውን የሚገልጡባቸው ብዙ ማህበራዊ እሴቶች አሏቸው። የእሴቶቻቸው መገለጫዎችም ልዩ ልዩ ሲሆኑ ብዙዎቹን እሴቶቻቸውን የሚገልጧቸው የተለየ ልብስ በመልበስ፣ እህልዋ በማዘጋጀት፣ በመሸለም፣ በመዋብ፣ በዓላትን በማክበርና በመሳሰሉት ነው። በዓል የሚለው ቃል ትርጉም የደስታ የእረፍት ቀን በአመት ወይም በወር በሳምንት የሚከበር ያለፈ ነገር የሚታሰብበት ተዝካር ህዝብ የበዓሉን ምስጢር እያሰበ ደስ ብሎትና ለብሶ አጊጦ የሚዘምርበት እልል የሚልበት ሽብሸባ ጭብጨባ የሚደረግበት እንደ ጥጃ ወይም እንቦሳ የሚነጭበት ማለት ሲሆን አከባበሩም ሆነ አፈጻጸሙ በቅዱሳት መጻሕፍት ተመዝግቦ የሚገኝና እግዚአብሔር ለሰዎች እንዲያከብሩት ባርኮ የጀመረላቸው ሥርዓት ነው። ሊቀ ነቢያት ሙሴ እግዚአብሔር የሰራውን ሥራ በሰባተኛው ቀን ፈጸመ፣ በሰባተኛውም ቀን ከሠራው ሥራ ሁሉ አረፈ፣ እግዚአብሔርም ሰባተኛውን ቀን ባረከው በማለት እንዳስተማረው እርሱ ተግብሮ ካሳያቸው በኋላም በሊቀ ነቢያት ሙሴ በኩል እርሱ ባረፈባት ቀዳሚት ሰንበት እንዲያርፉ በዓል እንዲያደርጓት አመለከታቸው፣ አዘዛቸው። የሰንበትን ቀን ተቀድሰው ዘንድ አስብ እንደተባለ ኦሪት ዘጸአት ምዕራፍ 20 ቁጥር 10። ልበ አምላክ ቅዱስ ዳዊትም በዓል የሚያደርጉ ሰዎች የደስታና የምስጋና ቃል አሰሙ፣ እግዚአብሔር የሰራት ቀን ይህች ናት፣ ሐሴትን እናድርግ በእርሷም ደስ ይበለን ሲል በመንፈሰ ትንቢት አማናዊት ሰንበት ትንሣኤን ወይም እሁድን እየናፈቀ መሰከረላት። ሊቃውንት አበው እንደሚያስተምሩን በብሉይ የተከናወኑ ሁሉ ለሐዲስ አምሳልና መርገፍ ናቸው። ቀዳሚት ሰንበትም ለሰንበተ ክርስቲያን እሁድ፣ በዓለ ፋሲካም ለበዓለ ትንሣኤ መቅድም ናቸው። ዘመነ ትንሣኤ ከሞት በኋላ ሕይወት፣ ከመቃብር በኋላ ትንሣኤ፣ ከመከራ በኋላ ፍጹም ተድላ፣ ከተጋድሎ በኋላ የድል አክሊል፣ ከብዙ ሐዘን በኋላ ፍጹም መጽናናት መኖሩን የምንሰብክበት ወቅት ነው። በእርግጥ የክርስትና አስተምህሮ ሁሉም ይኸው ነው። ዘመነ ትንሣኤ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ቤዛ ዓለም ተገርፎ ተገፍቶ በመስቀል ተሰቅሎ ሞቶ ከተቀበረ በኋላ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በሦስተኛው ቀን ሞትን አሸንፎ ሙስና መቃብርን አጥፍቶ የዲያብሎስን ሥልጣን ሽሮ በኃይል በሥልጣን መነሳቱን በተለየ ሁኔታ የምንዘክርበትም ወቅት ነው። ስለሆነም በዚህ ወቅት የፈቃድም ሆነ የአዋጅ ጾም፣ ስግደት፣ ንስሐ፣ ሱባኤና የመሳሰሉት አይኖሩም። ፍትሕ መንፈሳዊ አንቀጽ 19
ለምን ቢሉ ሊቃውንተ ቤተክርስቲያን ጻድቃን በሞተ ሥጋ ይህችን ምድር ከተሰናበቱ በኋላ ለጊዜው በገነት ኋላም በመንግሥተ ሰማያት የሚኖሩት ሕይወት ምሳሌ ነው ይላሉ። ይኸውም በዚህ ምድር በምንኖርበት ጥቂት ዓመታት በሃይማኖት ጸንተን በምግባር ቀንተን በጾም በጸሎት በስግደት ይህን በመሰለ ሁሉ ሰውነታችንን ቀጥተን ከዕለት ጉርሳችን ላይ ለድሆች አካፍለን ከለበስነው ላይ ቀደን ለተራቆቱት አልብሰን በምግባራችን ጌታን ብናስደስት በዚህ ፈንታ ረሃብና ጥም ማጣትና ችግር ሐዘንና ልቅሶ የሌለባት ከገቡ መውጣት ካገኙ ማጣት ከተሾሙ በኋላ መሻር ከከበሩ በኋላ ወርደት የሌለባት ፍጹም ደስታና ተድላ የሞላባትን ሰማያዊ ርስት ለመውረሱ ምሳሌ ነው። ቅዱስ ዮሐንስም በዚህ ምድር በፍጹም ተጋድሎ የኖሩ ቅዱሳን በሰማያት የሚጠብቃቸውን ክብር ሲነግረን እሊህ ከጽኑ መከራ የወጡ ልብሳቸውንም በበጉ ደም አጥበው ያነጹ ናቸው። ስለዚህ ወደ እግዚአብሔር ዙፋን ቀረቡ። በመቅደሱም ውስጥ ቀንና ሌሊት ያመሰግኑታል። ያም በዙፋኑ ላይ የተቀመጠው በእነርሱ ላይ አድሮባቸው ይኖራል። ዳግመኛም አይራቡም አይጠሙም፣ የፀሐይ ሐሩርም አያገኛቸውም። በዙፋኑ ፊት ያለው በጉ ይጠብቃቸዋልና ወደ ሕይወት ውሃ ምንጭም ይመራቸዋልና እግዚአብሔርም እንባን ሁሉ ካይናቸው ያብሳል ብሏል። ራእይ ዮሐንስ ምዕራፍ 7 ከቁጥር 14 እስከ 17። እዚህ ላይ ዳግመኛም አይራቡም አይጠሙም የሚለውን ሐሳብ ስንመለከት ጌታችን በወንጌሉ ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግሥተ ሰማያት የእነርሱ ናትና ብሎ የተናገረውን ኃይለ ቃል ያስታውሰናል። የማቴዎስ ወንጌል ምዕራፍ 5 ቁጥር 10። ይህም ማለት አብዝተንማ ከተመገብን ሰውነታችንን ወስኖ ገዝቶ ማኖር እንደምን ይቻለናል ብለው ከሚበሉት ከሚጠጡት ከፍለው ለነዳያን ሰጥተው ሰውነታቸውን በራብና በጥም ሲቀጡ ኖረዋልና በመንግሥተ ሰማያት ተድላና ደስታ ይጠብቃቸዋል ማለት ነው። እንዲሁም ጨርሰንማ ከተመገብን መንግሥተ ሰማያትን በምን እንዋጃታለን ብለው አስበው ከሚበሉትና ከሚጠጡት ላይ ከፍለው ለነዳያን ሰጥተው ሲራቡ ኖረዋልና ርሃብና ጥብ የሌለበትን መንግሥተ ሰማያት ይወርሳሉ ማለት ነው። ወንጌል አንድምታ። እኛም የምንጾመው እነዚህን ሁለቱን ዓላማዎች ከግብ ለማድረስ ነው። ማለትም አንደኛ ፈቃደ ሥጋችንን ድል ለመንሳት ሲሆን፣ ሁለተኛ ደግሞ እኛ ወደን ፈቅደን የተውነውን መብላት መጠጣት እየፈለጉ አጥተው ተቸግረው ከዓመት እስከ ዓመት ለሚጾሙት ለመስጠት ነው። ስለሆነም በጾም ወቅት በስግደት ሥጋችንን እየጎሰምን በፍጹም ልባዊ ሐዘን ደረት እየደቃን እየወደቅንና እየተነሳን እናለቅሳለን። መሐሪ ይቅር ባይ ጌታችንም ልቅሷችንን ተቀብሎ በደላችንን እንደሚደመስስልንም በቸርነቱም ብዛት መንግሥቱን እንደሚያወርሰን እምነታችን ፍጹም ነው። ቤተ ክርስቲያንም በ55 ቀን ጾም ፈንታ ለ55 ቀናት እንድንመገብ መፍቀዷ በምድር ስንኖር በሃይማኖት ጸንተን በምግባር ቀንተን እስከ መጨረሻው ብንኖር ጌታችን መድኃኒታችን ኢየሱስ ክርስቶስ ከገቡ መውጣት ካገኙ ማጣት ከከበሩ መዋረድ የሌለበትን ሰማያዊ ርስት እንደሚያወርሰን ማሳያ መሆኑን ሊቃውንተ ቤተ ክርስቲያን ያስረዳሉ። ይህንኑ በማሰብ ዘመነ ጾም አልፎ ዘመነ ፋሲካ ሲመጣ ሰሙነ ሕማማትንም አልፈን ሰሙነ ትንሣኤን ስናከብር ከሐዘን ወደ ደስታ፣ ከመከራ ወደ ተድላ፣ ከሞት ወደ ሕይወት መሻገራችንን እያሰብን ልክ በገነትና በመንግሥተ ሰማያት እንዳሉ በፍጹም መጽናናት ሆነን የሚከተሉትን ክርስቲያናዊ ተግባራት እያከናወንን እናከብራለን። አንደኛ፣ የተቸገሩትን በመርዳት በማጽናናት። የክርስቶስ ትንሣኤ የሰው ልጆችን ሁሉ ከእስር የፈታ ነው። ይህን ስንል ግን ከጽንሰቱ እስከ ሞቱ ክርስቶስ በየደረጃው የካሰልንን ካሳ ያደለንንም ጸጋ በመዘንጋት አይደለም። በጽንሰቱ ከአባት ዘር ከእናት ደም ተከፍሎ በእናት ማኅፀን ሰው ሲጸነስ ይቆራኝ የነበረውን የዲያብሎስን ቁራኝነት አስቀርቶልናልና
በልደቱ ተለያይተን ከኖርንበት ከመላእክት ኅብረት አንድ አድርጎናል። በጥምቀቱ የዕዳ ደብዳቤያችንን ደምስሶልናል። በጾሙ ፈታኛችንን ድል ነስቶልናል። በአጠቃላይ ክርስቶስ ከቤተልሔም ዋሻ እስከ ቀራንዮ ኮረብታ ባደረገው ሁሉ ካሳ ከፍሎልናል። ከሞት ወደ ሕይወትም አሸጋግሮናል። ሆኖም ክርስቶስ እንደ ሞተ ቀርቶ ቢሆን ኖሮ ከሞት በኋላ ስላለ ሕይወት፣ ከመቃብር በኋላ ስላለ ትንሣኤ፣ ከመከራ በኋላ ስላለው የድል አክሊል መናገር ባልቻልንም ነበር። ይህ ሁሉ ተስፋ የተረጋገጠልን በክርስቶስ ትንሣኤ ነውና። ስለዚህ የክርስቶስን ትንሣኤ ስንዘክር የምናስበው ከትንሣኤ ዘጉባኤ በኋላ ስለምንኖረው ሕይወት መሆኑ ጥርጥር የለውም። ጥቂት የማይባሉ ወገኖቻችን ግን በልዩ ልዩ ችግሮች ላይ ወድቀው የክርስቶስን ትንሣኤ ከትንሣኤ ዘጉባኤ በኋላ የሚኖሩትን ሕይወት ተስፋ በማድረግ ሳይሆን ጊዜያዊ ችግሮቻቸውን በማሰብ በሐዘን ያሳልፉታል። በእውነቱ በእነዚህ ወገኖቻችን መካከል ሆነን የክርስቶስን ትንሣኤ እንዴት በደስታ ልናከብር እንችላለን? በዚህ ጊዜ ሐዘናቸውን ሐዘናችን አድርገን ደስታችንን ደስታቸው ልናደርገው ይገባል። ብንችል ደግሞ እንደ መጀመሪያዎቹ ምእመናን ችግረኛ የሌለበት ሁሉም በደስታ የሚኖርበት ጉባኤ ለመመስረት መትጋት አስፈላጊ ነው። የመጀመሪያዎቹ ክርስቲያኖች ኑሯቸው በህብረት ነበር። የዕለት ጉርስና የዓመት ልብስ ጉዳይ የሚያሳስበውም ምእመን አልነበረም። በክርስቶስ አምነው በስመ ሥላሴ ተጠምቀው የማኅበር አባል የሚሆኑት ሁሉ ቤትና ንብረታቸውን እየሸጡ ገንዘቡን ለሐዋርያት ያመጡ ነበር። በዚህ መንገድ የተሰበሰበውም ገንዘብ ሁሉንም መመገብ ችሎ ስለነበረ ረሃብተኛና ችግረኛ የሆነ የጉባኤው አባል አልነበረም። ሀብታምና ድሃ የሚባል ጎራም አልነበረም። ከእነርሱም አንድስ እንኳ ችግረኛ አልነበረም። ቤትና መሬት ያላቸውም ሁሉ እየሸጡ ገንዘቡን ያመጡ ነበር። አምጥተውም በሐዋርያት እግር አጠገብ ያኖሩ ነበር። እነርሱም ለእያንዳንዱ እንደ ፍላጎቱ ይከፍሉት ነበር እንዲል የሐዋርያት ሥራ ምዕራፍ 4 ቁጥር 34 እስከ 35። ዛሬ በእኛ ዘመን ግን ያለውን ሽጦ ለድሆች የሚሰጥ ይገኝ ይሆን? የድሆችን የዕለት ጉርስ ቀምቶ ለብዙ ዘመን የሚሆን ሀብት የሚያከማችስ በዝቷል። በየመንገዱ ወድቀው ግን ፈራጅ ጌታ በእውነት አለን ብለው የሚጠይቁ ብዙ ናቸው። እነዚህን ወገኖች አዎን ጌታ አለ፣ በምድር ያጣችሁትን በሰማያት በብዙ እጥፍ ይክሳችኋል ብለን በቃል ሳይሆን በተግባር ልናጽናናቸው ይገባል። ክርስቶስ ሞተልን ሞትንም ድል አድርጎ ተነሳልን እያል ክርስቶስ የሞተለት ሰውነት ግን ክብር አጥቶ ተራቁቶ ተርቦ ተጠምቶ በትንሣኤ ከመጽናናት ይልቅ በጊዜያዊ ችግር ምክንያት ተስፋ ቆርጦ አይተን የምናለፍ ከሆነ ገና የክርስቶስን ትንሣኤ አላከበርንለትም። በትንሣኤው መደሰታችን ክርስቶስን ያስደስተው ዘንድ ክርስቶስ የተራቆተለትን ሰውነት እናልብሰው። ክርስቶስ የተራበለትን ሰውነት እንመግበው። ክርስቶስ የተገረፈለትን ሰውነት እንንከባከበው። እርሱም ከትንሣኤው ደስታ ተካፋይ እንዲሆን የዚህ ምድር ችግርና መከራ ቀሪና ኃላፊ መሆኑን ዘላለማዊ ደስታና የማያልፍ ሕይወት እንደሚጠብቀው እንዲያስታውስ ከቃል ባለፈ በተግባር እንርዳው። ሁለተኛ፣ ደስታችንን ለሌሎችም በማጋራት። ለሰው ልጆች ሁሉ ከክርስቶስ ትንሣኤ በላይ ደስታ ሊኖር አይችልም። ምክንያቱም ትንሣኤ የነገረ ክርስቶስና የነገረ ድህነታችን ትምህርት ሁሉ መሠረት ነውና። በእርግጥ ከብስራተ ገብርኤል ጀምሮ ልደቱ፣ ጥምቀቱና ሌሎች የክርስቶስ በዓላት በደስታ የሚከበሩ በዓላት መሆናቸው የሚዘነጋ ጉዳይ አይደለም። ትንሣኤ ግን ከክርስቶስ መገረፍ፣ መሰቀል፣ መሞትና መቀበር በኋላ የተገኘ በመሆኑ ደስታችን እጥፍ ነው። ስቅለቱንም ቢሆን በእኛ ኃጢአት ምክንያት ክርስቶስ ለመከራና ለሞት ተላልፎ መሰጠቱ እጅግ ቢያሳዝነንም በእርሱ መከራ ሰላማችን መመለሱን እና ሕይወት ማግኘታችንን ስናስበው ደስታችን ወደር የለውም። ነገር ግን ትንሣኤ ባይኖር ኑሮ ለስቅለቱና ለሞቱ ዋጋ አንሰጠውም ነበር።
ትንሣኤው ግን ያረጋጋናል፣ ያጽናናናል፣ የተቆረጠ ተስፋችንንም ያለመልምልናል። በትንሣኤ እኛ ስንደሰት የሚያዝኑ መኖር የለባቸውም። ይሁንና በተለያዩ ችግሮች ምክንያት በክርስቶስ ትንሣኤ ወቅት አዝነው ተክዘው የሚያሳልፉ ምእመናን ይኖራሉ። እነዚህን ስናስብ ደስታችን ፍጹም አለመሆኑን እንገነዘባለን። አንዲት ጥምቀት በመጠመቅ ሥጋውንና ደሙን በመቀበል ያንዱ የክርስቶስ አካል ሆነናልና እነሱም ወገኖቻችን ናቸው። ወደ ቤተ ክርስቲያን ተሰብስበው የእግዚአብሔርን ቃል እየሰሙ ንስሐ ገብተው ራሳቸውን ያዘጋጁት ደግሞ የፋሲካውን በግ የክርስቶስን ሥጋውንና ደሙን ተቀብለው በሐሴትና በደስታ የሚያከብሩት በዓል ነው። በአጠቃላይ የሰው ልጅ በተለያዩ ምክንያቶች ሊያዝን ይችላል። የዕለት ጉርስ፣ የዓመት ልብስ አጥቶ ተቸግሮ የሚያዝን አለ። ሰላም፣ ጤና፣ ሥራ አጥቶ የሚያዝን አለ። ከሁሉ በላይ ደግሞ እንደ መጻጉዕ ሰው አጥቶ የሰው ያለህ እያለ የሚያዝንም አለ። በመሆኑም ለሰው ልጅ ከፈጣሪ በታች የሰውን ያህል አስፈላጊ ነገር የለም። ሰው ማጣት የሚያስተክዝ ነገር ነው። ሰው ችግራችንን እንኳ ባይፈታልን፣ ብሶታችንን ቢሰማልን ይቀለናል። ስለዚህ በመጀመሪያ ወገኖቻችንን እንቅረባቸውና ችግራቸውን እንረዳ፣ ሐዘናቸውንም እንካፈል፣ ደስታችንን እናጋራቸው። የምንችለውን ያህል ቤት ባፈራው አቅም በፈቀደው መጠን ችግራቸውንም ለመፍታት እንሞክር። በጊዜያዊ ችግር የትንሣኤን በረከት እንዲያጡ አናድርግ። ለዚህ ሁሉ እግዚአብሔር ይርዳን፣ ከትንሣኤው በረከት ያድለን። አሜን። ዝማሬውንም ልዩ ዝግጅቱንም ተከታትለን ተመልሰን ተገናኝተናል። ከዝግጅታችን ጠቃሚ ትምህርትና ምክር እያገኛችሁ እንደሆነ የተወደዳችሁ አድማጮቻችን ተስፋ እናደርጋለን። በዝግጅቶቻችን ላይ ያሏችሁን ሀሳብ፣ አስተያየት ወይም ጥቆማ በስልክ ቁጥራችን 0962 16 16 16 ልታደርሱ ትችላላችሁ። ከዚህ በተጨማሪ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አጠገብ ከሚገኘው የማህበረ ቅዱሳን መገልገያ ህንፃ 7ኛ ወለል በመምጣት ሀሳባችሁን ልታጋሩን ትችላላችሁ። የተወደዳችሁ አድማጮቻችን እንግዲህ ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ለአርባ ቀናት ያክል በልዩ ልዩ ቦታዎች ትንሣኤውን ሲገልጥ ሲያስረዳ እውንና እውነት መሆኑን ሲያሳውቅ ቆይቷል። ከዚሁ ጋርም በተያያዘ መጽሐፈ ኪዳን የምንለውና ከሰማንያ አሃዱ ቅዱሳት መጻሕፍት አንዱ የሆነውን ጌታችን ለቅዱሳን ደቀ መዛሙርቱ ትምህርት አስተምሯል። እንግዲህ ይህንን ጊዜ ለማየት ያበቃን ቸሩ አምላካችን በተስፋ በምናደርጋት በዘላለማዊት መኖሪያችን በመንግሥተ ሰማያት ድል ፈንታችንን ጽዋተታችንን ያድርግልን። አምላካችን በቸርነቱ በዓሉን አሁንም የበረከት የረድኤት ያድርግልን። ከዚህ በማስከተል የመንበረ ልዑል ቅዱስ ማርቆስ ቤተ ክርስቲያን ሆህተ መንግሥተ ሰማያት ሰንበት ትምህርት ቤት ዘማሪያ ሞትን ላሸነፈ ለአምላክ ዘምሩ እያሉ የሚያቀርቡትን ዝማሬ ነው የምናደምጠው። የወንድም እህቶቻችንን ዝማሬ እንከታተላለን። ይህንኑ ዝማሬ ተከትሎ ደግሞ ሳምንታዊው ማዕደ ጥበብ ዝግጅታችን ይደመጣል። የዛሬው የማዕደ ጥበብ ዝግጅታችን ላለፉት 36 ሳምንታት ወደ እናንተ ሲደርስ የነበረውና በነሃድ ሙሐመድ ሙታሊ ሕይወት ላይ ትኩረት ያደረገው ከአክራሪ እስልምና ወደ ክርስትና የተሰኘው መጽሐፍ የመጨረሻ ክፍል ትረካ ይደመጣል። ይህ ትረካ ዛሬ ለመጨረሻ ጊዜ የሚቀርብ ነው። እንግዲህ በዚህ ትረካ ላይ ያላችሁን ሀሳብ፣ አስተያየት አጋሩን ብለን በጠየቅነው መሰረት በርካቶች አድማጮቻችን ድምፃችሁን እየቀረጻችሁ በቴሌግራም አካውንታችን እየላካችሁልን ነው። በዩቲዩብም እንድትልኩልን እንጠይቃለን። ከቴሌግራም በተጨማሪ
ከዚህም በተጨማሪ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳማ ተገብ ከሚገኘው የማህበረ ቅዱሳን መገልገያ ህንፃ ሰባተኛ ወለድ በመምጣት ሐሳባችሁን ልታጋሩን ትችላላችሁ። እንግዲህ የመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን ሆተ መንግስተ ሰማያት ሰንበት ትምህርት ቤት ዘማሪያን የሚያቀርቡልን ዝማሬ መጠናቀቅ ተከትሎ ሳምንታዊው የማደ ጥበብ ዝግጅታችን ይደመጣል።
ጥበብ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ ትምህርት ታሪክና ዓይነ ባህልን የጠበቁ ልዩ ልዩ የኪነ ጥበብ ስራዎች ማለትም መጣጥፎች፣ ግጥሞች፣ ወጎች፣ አጫጭርና ረጃጅም ልብ ወለድ ድርሰቶች እንዲሁም አጫጭርና ረጃጅም የሬዲዮ ድራማዎች የሚቀርቡበት ሳምንታዊ ዝግጅት ነው። ማዕደ ጥበብ ዘወትር እሁድ ከጠዋቱ 3 ሰዓት ከ35 እስከ 3 ሰዓት ከ55 በድምጸ ተዋህዶ ሬዲዮ ይቀርባል። ማዕደ ጥበብ። ከአክራሪ እስልምና ወደ ክርስትና እውነተኛ ታሪክ። ከነሐድ መሐሙድ ሞተዋሌ። አርተር ዲያቆን ዳንኤል ክብረት። ከሁለት ቀናት በኋላ ካህኑ ደወሉልኝና ነገ ቃዎችሽን ሁሉ ይዘሽ ነይ፣ ሁሉም ነገር ተዘጋጅቶልሻል ብለው አበሰሩኝ። በአካል ስንገናኝ ደግሞ ከካይሮ አውሮፕላን ማረፊያ ለመነሳት እንዳልፈለግሽና ከሌላ አውሮፕላን ማረፊያ ለመሳፈር ማሰብሽን የሆነ ነገር በጆሮዬ ሽው አለኝ። ስለዚህም ጉዞውን ከፋፍለን እናቀናጀው ማለት ነው። ወደ ጉዞሽ መጨረሻ በሌላ ሀገር በኩል ተሻግረሽ ብትሄጂ ይመረጣል በማለት የሚደነቅ ነገር ነገሩኝ። ይህን ነገር በድጋሚ ስሰማው የእግዚአብሔር ፍቃድ መሆኑን አረጋገጥኩ። አንተ ለእኔ ከራሴ በላይ ትቀርበኛለህ፣ እኔ ያለሁት በአንተ ነው፣ የወይኑ ቅርንጫፍ ነኝና ሁላችንስ የክርስቶስ አካል አይደለንምን? ጌታ ሆይ ያንተ ጥበቃ እንዴት ምቹ ነው! አንተ ሁላችንንም ትመግበናለህ፣ በነገር ሁሉም ትመራናለህ። ከተቀደሱት እጆች ትኬቱን ተቀብያለሁ። ከጸለይን በኋላ ከካህኑ ዘንድ የመሰነባበቻ ግብዣ ተጋበዝን። ካይሮንም ተሰናበትኳት። ካይሮን ካሁን በኋላ ደግሜ የማያት አይመስለኝም። ሀገሬን እጅግ በጣም ወድ ነበር። በእርሷ ውስጥ መኖርም እጅግ ደስ ይለኝ ነበር። ነገር ግን እንዳንተ ፍቃድ እንጂ እንደኔ ፍቃድ አይሆን። መከራ በከበበኝ ቁጥር ስንት ጊዜ ወደ አንተ ጮኩ። ሕዝብህን እስራኤልን ከግብፅ አውጥተህ እንደመራሃቸው እኔንና ልጄንም ምራን። በቀጣዩ ሰንበትም ወደ መጨረሻው መዳረሻዬ በባቡር አመራው። በአውሮፕላን ወደምንሳፈርበት ከተማ ደረስ። እዚያም ጥቂት ቀናትን አሳለፍ። ቀናቱ በፍጥነት ነበር የሚጓዙት። በእግዚአብሔር ፊት ቆሜ ሙሴ የጸለየውን ጸሎት ጸለይኩ። አንተ ከእኛ ጋር ካልወጣህስ ከዚህ አታውጣን። ያን ጊዜ እግዚአብሔር አትፍሪ፣ እርምጃሽን ሁሉ ጠብቃለሁና ሲል በፍጥነት መለሰልኝ።
እኔም አቤቱ ወደ ጸጥታ ወደ ምራኝ አልኩት። አውሮፕላን ማረፊያው በሰዓቱ ነበር የደረስ ነው። ከልጄ ጋር ተይዘን ፓስፖርት ወደሚመረመርበት ቢሮ ገባን። በሀሳብ ብዛት ራሴ ልስት ትንሽ ነበር የቀረኝ። አቤቱ የቀረችኝን ይህችን ወሳኝና ከባድ ሰዓት እባክህን እርዳኝ ብዬ እየጸለይኩ ነበር። በፓስፖርት ፈታሹ የደህንነት ሹም ጠረጴዛ ላይ ትፈለጋለች ተብሎ ፎቶ ተለጥፏል። ሹሙ ፓስፖርቴንና ትኬቴን ተቀበለና ካገላበጡ በኋላ ለምን እንደምወጣ ጠየቀኝ። ለሕክምና እንደምሄድና እዚያ ዘመዶቼ ስላሉ ከነሱ ጋር እንደምሰነብት እንደ ቀልድ አድርጌ ነገርኩት። እርሱም የመውጫ ቪዛውን መታና መሄድ ትችያለሽ ብሎ አሰናበተኝ። ልጄ ከኔ በኋላ ቆማለች። የእርሷን ቪዛ ተመታላትና ወደ መሳፈሪያው ቦታ መራን። እየሆነ ያለው ነገር ሁሉ ማመን የምችለው ነገር አይደለም። ከደቂቃዎች በኋላ ስሜን በማይክሮፎን ጠሩና ፓስፖርቴን ይዤ እንድመጣ ተናገሩ። ልቤ በኃይል ሲመታ በዙሪያዬ ካሉት ድምጾች ሁሉ እርሱ ብቻ የሚሰማ ይመስል ነበር። መቆም ተሳነኝና ተቀመጥኩ። ያን ጊዜ በልቦናዬ ወደ እግዚአብሔር ጮኬ፣ ጌታ ሆይ ቃል ገብተህልኝ ነበር፣ በእነዚህ ጨካኝ ሰዎች እጅ እንደማልወድቅ ቃል ገብተህልኝ ነበር፣ አሁንም እንደ ቃልህ እንደሚሆን አምናለሁ እያልኩ ጸልይ ነበር። ወዲያውም በሰላም ትጓዣለሽ እና አትፍሪ የሚለውን የጌታዬን ድምፅ ሰማሁት። ከጥቂት ደቂቃ በኋላ ፓስፖርት መርማሪው ሹም ወደ እኛ መጥቶ ምንም ቃል ሳይናገር ፓስፖርቴን መለሰልኝ። ወደ አውሮፕላኑ እንድንሳፈር ስንጠራ ከደስታችን ብዛት እኔና ልጄ እቃችንን ረስተን ነበር የገባ ነው። ለእኛ በዚያ ወቅት ዋናው ነገር ከዚያ ሀገር መውጣታችን ነበር። አሁንም ስማችን በድጋሚ ተጠራ። ከድንጋጤ የተነሳ ተስለፈለፍኩና መልስ መስጠት አቃተኝ። ልጄ የሆነውን ለማየት ወጣች። ለካ ረስተነው የነበረውን እቃችንን እንድንወስድ ኖሯል የጠሩ። ጥቂትና አስጨናቂ ደቂቃዎች አለፉ። ከዚያም አውሮፕላኑ ተንቀሳቀሰ፣ አኮበኮበና ተነሳ። እናም እየራቀ ሄደ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ ትምህርት ታሪክና አይት ባህልን የጠበቁ ልዩ ልዩ የኪነ ጥበብ ስራዎች ማለትም መጣጥፎች፣ ግጥሞች፣ ወጎች፣ አጫጭርና ረጃጅም ልብ ወለድ ድርሰቶች እንዲሁም አጫጭርና ረጃጅም የሬዲዮ ድራማዎች የሚቀርቡበት ሳምንታዊ ዝግጅት ነው። ጥበብ ዘወትር እሁድ ከጠዋቱ 3 ሰዓት ከ35 እስከ 3 ሰዓት ከ55 በድምፀ ተዋህዶ ሬዲዮ ይቀርባል። ማዕደ ጥበብ የተወደዳችሁ አድማጮቻችን የማዕደ ጥበብ ዝግጅታችንን ተከታትለን ተመልሰን ተገናኝተናል።
በዝግጅቱ ለተሳተፉት ሁሉ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን እንግዲህ የዛሬው ዕለት ቀደም ብለን እንዳነሳነው ዳግማይ ትንሣኤ ብለን የምናከብረውና ጌታችን ኢየሱስ ክርስቶስ የሞትን የመቃብርንና የሲኦልን ኃይል ሰብሮ ለሙታን ሕይወትን የሰጠበትን በዓል ነው። በነቢዩ ሆሴ የተነገረው ቃለ ትንቢት ፍጻሜውን ያገኘበት ሰሙን ነው። ሞት ሆይ መውጊያህ ወዴት አለ? ሲኦል ሆይ ድል ማድረግህ ወዴት አለ? ተብሎ ከዘመናት በፊት የተነገረው ቃለ ትንቢት ፍጻሜውን ያገኘበት ወቅት ላይ ነው የምንገኘው። አምላካችን ለሁላችን ትንሣኤ ልቦና፣ ትንሣኤ ሕይወትን ያድለን። የተወደዳችሁ አድማጮቻችን እንግዲህ ሚያዝያ 23 ቀን የሰማዕቱ የቅዱስ ጊዮርጊስ በዓለ ዕረፍትም ይታሰባል። በቅድስት ቤተ ክርስቲያን ኃያሉ መስተጋድል ቅዱስ ጊዮርጊስ ከአላውያን ነገሥታት የተነሳበትን ተቃውሞ ባለማሰብና ለዚህም ባለመንበርከክ በክርስቲያናዊ ጽኑ ሃይማኖትና ተጋድሎ ጠላቶቹን አሳፍሮ ሶስት ጊዜ ሞቶ በኃይለ እግዚአብሔር በፈጣሪው ኃይል ታግዞ ሞትን ድል አድርጎ እየተነሳ በጣም ታላላቅ አስደናቂ ገቢረ ተአምራትን በማሳየትና ትምህርተ ክርስትናን በማስተማር የኖረ ታላቅ መንፈሳዊ አርበኛ ነው። በመንፈሳዊ ተጋድሎ ከአህዛብነት ማርኮ ወደ ቅድስና የክርስትና ሃይማኖት ካስገባቸው ሰዎች መካከል የንጉሥ ዱዲያኖስ ሚስት ንግሥት ለእስክንድርያ ትገኝበታለች። ይህችን ንግሥት ሴት ወደ ሰማዕትነት ሕይወት የጠራት ቅዱስ ጊዮርጊስ ነው። እኔም የጊዮርጊስ አምላክ የኢየሱስ ክርስቶስ ባሪያ ነኝ ብላ በጌታችን በኢየሱስ ክርስቶስ የባህሪ አምላክነት አምና ሰማዕትነት የተቀበለች ይህች እናት በየዓመቱ ሚያዝያ 15 ቀን ትታሰባለች። የእሷም በረከት የሰማዕቱ የቅዱስ ጊዮርጊስ ረድኤት የፈጣሪው ቸርነት አይለየን። ዘማሪ ዲያቆን ተስፋዬ ኢዶ ተወገድ ከፊቴ ተፈታታኝ ሁሉ ይረዳኛል ጊዮርጊስ አያሉ እያለ የሚዘምረውን ዝማሬ እናደምጣለን። ከሰማዕቱ በረከት ረድኤት ፈጣሪያችን ያሳትፈን። የኢትዮጵያ ገበዝ ቅዱስ ጊዮርጊስ ሀገራችንን ከጥፋት ሕዝቡንም ከስደትና ከመከራ ይታደግልን። ዝማሬውን አድምጠን እንደገና እንገናኛለን። Yeah.
ችን ዝማሬ መላእክት ያሰማልን ነፍሱን በቅዱሳን እቅፍ ያሳርፍልን። የተወደዳችሁ አድማጮቻችን ለዛሬ ዕለተ ሰንበት ሚያዝያ 23 ቀን ያዘጋጀናቸው የድምጸ ተዋህዶ የሬዲዮ ዝግጅቶቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ ዝግጅቶቻችንን ስላደመጣችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን ጸሎት አይለየን። ሰላም እግዚአብሔር ከሁላችን ጋር ይሁን፣ አሜን። ከአክራሪ እስልምና ወደ ክርስትና ነተኛ ታሪክ። ማስታወቂያ። ለድምጸ ተዋህዶ ሬዲዮ አድማጮች በሙሉ ዘወትር በየሳምንቱ እሁድ በማዕደ ጥበብ ዝግጅታችን የሚደመጠውና በነሐድ መሐመድ ሙታሊ ነተኛ ህይወት ላይ ያተኮረው ትረካ ለበርካታ ሳምንታት ወደ እናንተ ሲደርስ ቆይቷል። ከአክራሪ እስልምና ወደ ክርስትና በሚለው መጽሐፍ ጭብጥ ላይ ያላችሁን አስተያየት እንድትልኩልን በአክብሮት እንጠይቃለን። ወደ ካህኑ ሄድኩና የሆነውን ነገር ነገርኳቸው። እንድረጋጋ ከመከሩኝ በኋላ ከልጃቸውና ከልጃቸው ጓደኛ ጋር በድጋሚ ወደዚያ ገዳም እንድንሄድ ጋበዙኝ። ድምጸ ተዋህዶ ሬዲዮ ተቀጣጠርንበት ቀንና ሰዓት ተገናኘንና ወደ ገዳሙ አመራን። ካህኑ ፓትርያርክ ቄርሎስ ይጸልዩበት በነበረው ዋሻ ውስጥ የሰርክ ጸሎት እንድናደርግ ወሰዱን።